ዶሮ ሳደረስ እንዴ ስንሳቱነ ወስ ilunyal way was this bird taking his time and was ilunyal way was this bird taking his time was and him less art is washing up to by yourself with radio kapto was malete was that is no jazman umrcha bay ifon tetaka yejuro kuticha artist washing up to was for yourself with it was radio kapto was malete was that is no Yes, I'm on my job. Say, if on to the car. Yeah, you're a little. Your own DJ Kingston. In place. Ara, kuch baru, I got bam, yeah. በሳሚ ዳንና በልጅ ሚካኤል አይዞሽ በተሰኘው ተወዳጅ ሙዚቃ የዛሬ ፕሮግራማችን ተጀምሯል። ልጅ ሚካኤልም እንዲሁም ሳሚም ስቱዲዮ ከች ብሏል። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ እንዴ ነኪንጎ? አዎ ይሄ ነው ግሬስ አሉ ሞገሱ ናየው ላምጣው እንግዲህ በዚህ ሰዓት በጣም ተወዳጅ ከሆኑ ድምጻያኖች መካከል ሁለቱ ይጠቀሳሉ። ልጅ ሚካኤልና ሳሚዳን እንግዲህ አሪፍ ቆይታ ይኖረናል ብዬ ተስፋ አድርጋለሁ። ስለዚህ ወደ ለት ፕሮግራማችን ልናልፍ ነው። መልመጃ ይስተኛል። የመጀመሪያውን ጥያቄ ነመርጥላችኋለሁ። አማርኛ ነው። ሁለት አማርኛ ጥያቄዎች አሉ። በጣም ነው የሚያዝናኑት። ከዛ በኋላ ወይ አንደኛውን ወይ ሁለተኛውን ትመርጡና አሪፍ ጨዋታ እናደርጋለን ማለት ነው። ተስሜክስ ሳሚ ማንንም አይችልኝም ይላል። ኮንፊደንስ እንዴት ነው? አዎ አስፈራኝ። ዛሬ ገና እየሰማሁት ታቃለህ። ልበጃ በጣም ድሮ ስፔሻሊ እኔ ደርሼበታለሁ። ከዚህ በፊትም በተደጋጋሚ ተናግሬያለሁና አንደኛና ሁለተኛ ክፍል በነበርኩበት ሰዓት ኑሮ ዘዴ እርሻ እጅ ስራ ሙዚቃ ሰውንም ማጎልበሻ ብላ እንደዚህ አይነት ነገሮች አሉና እነሱንም ከማስተዋወስ አንጻር ነውና በጣም አሪፍ ጥያቄዎች ናቸው። በጣም የሚያዝናኑ ናቸው። ሁለት የአማርኛ ጥያቄዎች አሉ። መምረጥ ይቻላል። አንደኛው ለማላድርክ እሺ ለማይክ ይደረግ። በቁመት እኮ ማይክ ረጅም ነው አይደል? እሺ ያው በቃ ስለዚህ እሺ አማርኛ ጥያቄ አለ። አንድና ሁለት አንደኛው ይሻላል ሁለተኛው ይሻላል? ሁለተኛው ካልመለስኩ ምንድነው? ካልመለስኩም ችግር የለም ምንም ማረጋ ይቻላል። ከመለስኩም ችግር የለም ማረጋ ይቻላል። ሁለቱም ያው እሺ ግዴታ መመለስ አይጠበቅበት። በጣም ነው የሚያዝናው። ማስተላለፍም ይችላል። ኦፍኮርስ እሺ ይቻላል። ኦፍኮርስ መረዳዳስ ይቻላል። አሁን የኮኪክ ስቱዲዮ ኤክስፒሪየንስ ያጻፍከው ነበር ልክ ነው። ያጻፍከው ማስረዳትም ይቻላል። እሺ እሺ የመጀመሪያው ጥያቄ ፋፍ መርጣል። እሺ ፋፍ ከምትወዳቸው ከሰማቸው ወይም ካነበብካቸው ከተመለከትካቸው ሊሆን ይችላል ብቻ አንዱን አሳዛኝ ታሪክ መርጠ ሳሚን ስክስክ ብሎ እንዳለክ ሳርገው ወይም ደግሞ እንን ታቃውይለ ይሄ የማሳዘን ስሜት በቃ እንዲያዝን አድርጎ እንዲረብሽ አድርጎ አዝኖ እና ታሪክ መዘበቅ አሳዝኖ ይሄ አዝኖ ያቅም አይ ቡቡኔ እንዴ በጣም ቡቡኔ የሆነት ሳሚን የምታስለቅሰው ወይም የምታሳዝነው ከሆነ ቀጣዩ ጥያቄ እንደ ተለመደው ካራዳ ልጆች ጋር ተመካክረን ቀለል እናረጋለን። አይቻላል። አዎ የሆነት ታሪክ መዘበቅ ምንድነው ማለት ያለበት? እሱ ለምሳሌ አሁን ማለት ምናምን በቃ ማዘን አለበት ስሜቱን በቃ አንፊቱ እኛ እናየዋለን አልማጮቻችን እንዲያውት ነው ያደርጋቸዋል። ከባ አሳዝነው በቃ ማዘን ነው ያለው። ብቻ አስለቅሰው። አረ እኔ ለክሰይንም መደብቅ ሰው አይደለሁ። በጣም ያዘን ብቻ ምታቀዩ አሳዛኝ ታሪክ ነግሮ ሊሆን ይችላል። ይለፈኝ ማለት ይችላል ግን ሞር የሚቀጥለው እንዲቀልልህ አይኔ ለማሳዘን ይሄ ምሉ አይልም እኮ እና አንተ አልከን አሰብ
ለምሳሌ አሁን ብዙ ሲቹዌሽኖች አሉ። ወለተኛ ታሪክ ነው ማለት ነው። ወለተኛ ታሪክም ሊሆን ይችላል። አንተ ፈጥረህም ሊሆን ይችላል። የሰማኸው የሚያሳዝን ዜና ሊሆን ይችላል። ብዙ አሉ የሚያሳዝኑ። ለምሳሌ ሙዚቃ ስጽፍ የራስህን ዘፈኖች አንተ ነው የምጽፋቸውና ሙዚቃ ስጽፍ ካንድ ሐሳብ ላይ ተነስተ ነው የምጽፋቸው። አንዷን ታሪክ ነው ረጅም የምታደርጋት። ለምን ከዛ አሁን ለምሳሌ ላንተ ይቀላል በያስባለሁ አንድ ታሪክ አንስተ የሰማኸው ዜና እኮ ሊሆን ይችላል። ኖ ወለተኛ ታሪክ ያሳዝኑ ምንም ግን አሳዝኑ። እሺ እኔ እንግዲህ ያው ብዙ የሚያሳዝን ነገሮች አይቻለሁ። በተለይ የዩኒቨርሲቲካል አካባቢ ልጅ ነኝ። ስለዚህ እዛ አካባቢ ላይ የሚያሳዝኑ ነገሮች አሉ። ብዙ የሚያሳዝኑ ታሪኮች አሉ። አዎ ይመጣሉ። ምን እስካሁን አላዘንኩኝም። አንድ ጊዜ አንድ ከፍተኛ የመኪና አደጋ ይመጣና እዛ እኛ ሰፈር ላይ በጣም በቃ ሰው ተረበሸ እና በቃ እኛም ለማየት ገባ። አንተ እየሰማን? እየሰማን በጣም ተመስጦ እየሰማን በእርግጠኝነት ያለች እና እውነት ገባንና በቃ አየን የሰፈር ልጆች እና ስናይ በጣም ያሳዝናል። ልጆች ወጣቶች ናቸው እና ለመዝናናት ወደ ክፍለ ሀገር ይወጡ እነሱ ናቸው አደጋ ደረሰባቸው በመኪናና በቃ አንደኛዋ ልጅ በጣም ተሳዝናለች። ማወቅ አትችልም ፊቷ ላይ የደረሰው በጣም በቃ የምር ልብ የሚነካ አይነት እይታ ነበር የነበረው። የተቀሩት ልጆች ከነበሩት ውስጥ አራት ናቸው እና አራቱም አልፈዋል እና ግን የዚችኛዋ ልጅ በጣም ያሳዝን ነበር። በጣም የተጎዳ የፊቷ ላይ ነበር። አንዳንዴ ባትርፍ ይሻላል የምትለው አደጋ አዎ እና በጣም በቃ ያሳዝን ነበር እና እሱን አይቼ እውነት በጣም ተረበሽኩ። እኔ በህይወቴ ላይክ ሀዘኖችን አይቻለሁ ወይም ደግሞ እንደዚህ የሚያሳዝኑ ነገሮችን አይቻለሁ። ይሄኛው ግን በቃ እስከ ወሰነ ቀን ድረስ ልጅቷ እንትን በጣም ምክንያቱም ቤተሰቦቿን ቢመጡ ነች አይደለችም ለመለየት አስቸጋሪ ነበረ። ምንድን ነው የሚለየው እስከ ማለት እና እሱ በጣም ያሳዝነኝ ነበር። እውነተኛ ታሪክ ነው። ሳሚ እንዴት ነው ዳኝነቱ? እኔ በጣም ያሳዝናል። ልብ የሚነካ ነው በጣም። ስለዚህ ፋፋ አሸንፏል። የእውነትም ልብ የሚነካ ታሪክ በጣም የሚያሳዝነው። ብዙ እንደዚህ አይነት ከዚህ ጋር የተያያዙ ብዙ አሳዛኝ ታሪኮች አሉ። በጣም ነው ልብ በዚሁም ያው የመኪናው አደጋ ላይ ባካችሁ ሁላችንም ተጠንቅቀን ተናደድ የሚለው የከተማችን ድምቀቶች የሆኑ ታክሲዎቻችን ላይ ተጠንቅቃችሁ ንዱ እያሉ ነው መልእክታቸውን እያስተላለፈ ነው። ፋፍ ሁለተኛው መርጧል። አንደኛው ግዴታ አንተ ትጠየቃለ ማለት ነው። ሳሚ እንግዲህ አጠገብ የተቀመጠው ፋፍ ነው። አዎ በዚህ ሰዓት ምክንያቱም ባላወቀው ስሜት ተናዷል እንበል በቃ። አዎ በቃ ተናዷል እንበል። ኦኬ በዚህ ሰዓት ምክንያቱ ባልታወቀ ስሜት ነው የተናደደው ወይም ከፍቶታል ልንልም እንችላለን። እሺ እንችላለን አይደል ፋፍ? እንችላለን እንጂ ስለዚህ መግባባት በምንችለው ያገራችን ቋንቋ ማለትም በአማርኛ ፍርፍር ስኪል ድረስ አስቅ ምን ችግር አለ? ፈገግላስ በጣም ልታቃቸው አሁን ራሱ ፈገግላስ ስገና አላለም ተናረገው ፊቱን አኩዛ ድሮባል ልታቀውን ቀልድ ነግሮ ሊሆን ይችላል። መኮርኮርም ይችላል። እንደዚህ መደበር የለብህም። ግን አንድ ታሪክ ልንገር። ትምህርት ቤት ውስጥ የሆነ ነገር ነው እና አይናቸው ያው እንግዲህ ላነጋገር እዚህ ጋር በጣም ይቅርታ አደርጋለሁ። አዎ አሁን አይናቸው ሻውራራ ነው። አብዛኞቹ ተማሪዎች ሁሉም ተማሪዎች አይናቸው ሻውራራ ነው እና ሶ አስተማሪው ሲያስተምራቸው ሁሌ የሚጽፉት የሌላው የጓደኛቸው ደብተር ላይ ነው። ሁሉም አስተካክሎ የራሱ ላይ የሚጽፍ አልነበረ። የሰማነውን ታሪክ ክላሱን ፒክቸር አውጥተው መሳቅ አልጀመሩም። የፈገግታ ስሜትም አይታይበትም አድማጮቻችን። እና አንድ ቀን አስተማሪው ይቸገራል። ሁሌ እንዴ ራሳችሁ ላይ ጻፉ እንዴት ማድረጋችሁ ምናምን ነገር ይላል። ያው እነሱ ግን ወደዛ ያጋድልና ከጎናቸው ያለው ላይ ነው የሚጽፉት። ከዛ አንድ ቀን ምን ያደርጋል ሊፖፕ ያመጣና ይህን ሊፖፕ በስትክክል ራሱ ጋር የጻፈ እሰጣለሁ አለ። ከዛ ኦኬ እና ሁሉም እንደተለመደው ጓደኛቸው ላይ ጻፉ። አንደኛው ብቻ እንዴትም ተጨንቆ ራሱ ጋር ጻፈ። በጣም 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 አሪፍ በቃ አንተ ሊፖፕ የምትበለው አንተ ነህ ተባለ እና ሊፖፕ ሲሰጠው ላጠና ለጓደኛው ጎረሰው። አይ ነው
كانوا زادي كجسرا كارشا ما تيجي كم تفعل قلت لس مرتوا تشيل على شو كانوا على مال كانوا كفافني تجمعنا كسامي كانوا زادي نور زادي على نور مبزادي نور زادي كجسرا كارشا كسوس ما تيجي أني قلي كان بس كسوس نور زادي تمر يا له أسيشان أمي كبدني يا مسلم يوم يا الكم ياو قلت اني انت مجلس على يا الكم كبريت اللبن بعد ان تكبلن كفلات من تبلو تبر يغرمي ايه تشالنج اللي عرفت يا ايشي ايشي بتام يمتدات بالبيت علچن بل ايشي ሁለት ቆንጂ መንታ ልጆችን ወልደህላለች እሺ ለረጅም ጊዜ በጉጉስ ተጠብቀው የነበረ ነጻ የትምርት ድል ድንገት ይመጣላታል ማለት ነው እሷ አዎ እሺ ልጆቹን የማሳደግ ኃላፊነት ላንተ ሰጣ እሷ ሄደች አዎ እሺ እሷ ትሄዳለች ማለት ነው ዛሬ የደሞዝ ቀን ነው ደሞዝ ደግሞ 1500 ብር ነው እንበል እሺ ምንድነው ስራዬ እሺ ስራ አይታወቅም 1500 ብር ደሞዝ እሺ እየመጣ ነው ወደ ጥያቄው ልንገባ ነው እሺ እሺ 1500 ብር ነው 1500 ብርን ተቀብለሃል የሰራተኛ ደሞዝ 500 ብር ነው እሺ ልብ በል የሰራተኛ ደሞዝ 500 ብር በሺ 500 ደሞዝ ነው 500 ሰራተኛ የቀጠርኩት ምንም ማረጋ ይችላል እሺ እሺ ከዚህ በፊት ያልከፈልካት ቀሪ 3 ቶሪ ሳባ ልብ ማለትም 1500 ብር የደሞዝህን መጠን ማለት ለሷ ዛሬ ሙሉን ካልከፈልኩ ቤቱን ለቅቄ እደላለሁ ያለች ነው ሽራፍ ያለች ነው እሺ እንደገና ውዝፍ የመብራት ወራይ ክፍያ አለብ ዛሬ ካልከፈልክ ይቆረጣል እሺ በተጨማሪም የተጠቀምክበት የውሃ ውዝፍ ክፍያ አለብ በተመሳሳይ ሁኔታ ሊቋረጥብ ነው እሺ ስለዚህ የትኛውን ታስቀድማለህ ምርጫ አለው አሃ ከፈልክ መመለስ መስጠት ካለ መመለስ ትችላለህ ምርጫ ግን ላስመረጥ ይችላል የአሁን የሰራተኛ የውሃና የመብራት ላይ መጣ ተንታ ሁለት ልጆች አሉ። አዎ በጣም አስቸጋሪ ነው። አዎ ልጅ ማሳደግ ኃላፊነት ያንተ ነው። ምናልባትም አንተ ስራ ስትሄድ ሰራተኛዋን አትልጠብቅልህ የምትችልው ማለት ነው። መብራት ከተቋረጠብ ደግሞ ምናልባት ምግብ ለማብሰል ሊሆን ይችላል። ብዙ ከባድ ነገሮች ይኖራሉ። ውሃም ከጠፋ እንደዛው። ስለዚህ ምርጫዎች አሉ ላስመረጥ ይችላል። አንተ ግን መመለስ የምትችለው ካለ አንጀቴን ቁርጥ ማረክ ትችላለህ። አዎ ከሶስቱ ለምረጥ ትችላለህ። አህ ምርጫም ላስመረጥ ይችላል ከነዚህ ማለቱን ታደርጋለህ ይችላል አንተ መምረጥ ትችላልክሽ ሶስቱን ከባድ ነገሮችቻቸው መሰረታዊ ነገሮች ናቸው እነዚህ ነው የመጀመሪያው ያው ለህይወት በጣም አስፈላጊ የሚባለው አትሊስት የትኛው ነው የሚያስፈልገው የሚለውን መምረጥ አለብኝ የመጀመሪያው መመርጠው ውሃን ነው ማስቀደመው ለውሃ ከፍላለሁ ምክንያቱም ፋፍንም ማማከር ይችላል ያኔ ማለት ነው ማረጋኝ ጎላ ማስገባው እሺ መሰረታዊ ነገር ውሃ ነው በመጀመሪያ ምክንያቱም መብራት ቢጠፋ በሁን ለማብሰልም ለምን በቡታገዝ መጠቀም ይችላልሁ ለመብራትም ለምንም ደግሞ በሻማ ማረግ ይችላልሁ ኢንፋክት ሁለተኛ ደሞ ማደርገው የመብራቱን ነው ከዛ በኋላ አሷ ሰውነችና
at least የሶስት ወር ወዘፈዳ ቢኖርብኝም ግማሽ ለሷ መከፈል እንደምችል ለማሳመን ሄዳለሁ። ሙሉን ካልከፈልከኝ እኔ ማይዳለሁ ብላለች። አይ ሄዳለሁ ነው እንዴ? ሶሺ 500 እንትታለኝ ትሄዳለች። ከዛ ልጆችን የማሳደግ ኃላፊነት ወደ አንተ ሊመጣ ነው። ወደ ይመጣል። አይ አንዱ ለሁለት ቀን ሶስት ቀን ሌላ ለመተካት ይችላልውኝ ገባ? ሰራተኛው ተይደብኝም አዎ ስለምችል መጀመሪያ ማስቀደመው ዋውን ነው እሱ የህይወት ሶስት ቀን አራት ቀን በታጣውሃ ልጆችም ችግር ስለሚገቡ ይሄን ሞመንት እንዴት በዘዴ ታልፋለ ነው ስለዚህ መጀመሪያ ውሃን ነው ማስቀደመው ውሃን ነው ከፍላለው ውሃ ከፍላለው አዎ ኦሬዲ ሳንቲሙ ተፈርዷል ማለት አሁን እሷን እኔ አሁን ሶስቱ ሲመጡብኝ ሳንቲሙን ሴቭ ማደርግበትን ነገር ነው እንግዲህ አሁን ሁለታችንም ልንበላላ ስለሆነ ዚጋር እኔም በቃ እምነቶቼን ማፍረስ ሊኖርብኝ ይችላል። ለምሳሌ ለሷ 500 ሺህ 500 ብሰጣት እዚጋ ሁለት ልጆች ሊገደል ነው። ስለዚህ ለእሷ ሊሂድ ስላለች which is ብሩንም ያስመረጠችኝ ብሩን ባሰጠኝ መሄድ ይችላል ነው። ያ ማለት በትሄድም ሰርቫይቭ ማድረግ ትችላለች ማለት ነው። ስለዚህ ሊጠብቅ ይችላል። ቅስም ሊጠብቀ ይችላል ግን ለሁሉም ለሚመጣው መከራ ብሩ ያስፈልጋል ሳንቲሙ ያስፈልጋል ስለዚህ እሷን እንድትሄድ ነው ማድረገው የመጨረሻ ምርጫ የምትሆነው እሷ ነች ይቅርታ ልጆቹን የማሳደግ ኃላፊነትና የተታሰረም ይቅርታ መተጃ ግን እሷን አስከዳለሁ አሁን ምን አለኝ ብሩ አለኝ ሁለቱ ልጆች አሉ የዋሃና የንትኑ የዋሃና የንትኑ ደግሞ ብዙ አልተጠቀምንም 100 ብር ነው የመጣብን 100 ብር አንበይ 200 ይነረኛል ከዛ ለሁለት ቀን ለሶስት ቀን ልጆቹን ስራ ማስፈቀድ ይችላል ወይ ቤተሰቦች ጋር ላስቀምጣቸው ይችላል ሌላ ሰራተኛም ጥጬ ከዚህ በኋላ ፕሮሚስ አረጋግላችኋለሁ ምንም ውዝፍዳ ሳይኖርብኝ እንደገና ይወጣል ሳንቲም አለኛ እሷም ትንሽ መፍጨርጨር ይችላል እንደዛ ነው ማለት በቃ ይሄ ትንሽ ቻሌንጅ ነው ማለት አሁን ይመስለናል ማለት ሁለት ልጆች በጣም ግን ቆይ ኪንግዬ የመጨረሻው ባለቤቴ ከውጭ ስትመጣ አብረን ተጋግዘን ግን ያን 500 ደግሞ ፈልገን ለዛ ሴት እንመለሳላታል አድማጮቻችን መልሱ እንግዲህ በርግጠኝነት እናንተ ማብራችሁት ስትመልሱ እንደነበረ ተስፋ እናደርጋለን ትንሽ ቻሌንጅ ነው ለምን ኑሮን በዘዴ እንዴት ነው የምናልፈው ነው መሰረታዊ ነገሮች ናቸው ሶስቱም ለማንኛውም እንደምንም ብሎ ባላንስ አርጓቸዋል ስለዚህ ሳሚ በዚህኛው ጥያቄ አሸንፏል ማለት ነው ከማስተዋቂያ በኋላ ወደ ፋፍን መልስ አሸንፏል ማለት ምን ማለት ነው ይሄኛው መልሷል ባትጋቢ ሁኔታ መልሷል አንተም ተስማምታል እኮ አሰብ ከየ ኮታ አሸንፏል እኔ ሳልመልስ ነው እሺ አይ ባትጋቢ ሁኔታ መልሷል እንደጋድመልስ እሺ ስለዚህ በጣም የሚያዝናና ነው እጅ ስራ ነው አንተ ጋር ሊደርስ የሚችለው ምክንያቱም የመጨረሻውን እኔ ነኝ ልጠይቃችሁ የምችለው ቀለል ለማድረግ ከሰዓታችን ማለት ከማስታወቂያ በኋላ እንመለሳለን ከማስታወቂያ በኋላ እሺ ጥያቄው ነው መልሱን ምናምን ነገር ምናምን የለም ተስማምተናል የስፖንሰሮቻችንን መልእክት አንድ ጊዜ አድምጠን ደግሞ በድጋሚ እንመለስና ከፋፍና ከሳሚ ዳንጋ አሪፍ ቆይታ ማድረጋችንን አሁንም የምንቀጥል ነው የሚሆነው ወደ ጨዋታችን እንመለሳለን በጣም በርካታ አድማጮቻችንም ቴክስት ያረጉልን ነው የደወሉልን ነው ወዝወዝ ያሉ አሪፍ ቀን ከኛ ጋር ያሳለፉ ነው ሁሉንም እናመሰግናለን አታመሰግኑ በጣም እናመሰግናለን በጣም ነው እናመሰግናለን እሺ ፋፍ ዝግጁ ነህ እሺ ሳሚን ቀጠቅጣሉ ይያልክ አላቆም ግን ለሞከ በቃ ማለት እንዴት ማሸነፈኝ ማይነስ ስሜት ይታያል እሺ ተላይ በቃ አዎ ስለዚህም ደግሞ መሸነፍ አለ ድም ብለ ስለዚህ አሸነፈ አዎ ይሁን አንድ ለባሉ የመረውት ስለሆነ እስካሁን ባለው ይሁን እኔ ያኛው ካንድ ነጥብ አንድ ነው ይሄኛው ጥያቄ አምስት ነው እንዴት የሚያዝናና ጥያቄ ነው ከበድ የሚልም አለ ሂሳብ ከተፈለገ እጅ ስራም አለ ፈን ነው ደስ ይላል መርጠ እሺ በቃ አላቆም እጅ ስራ ይሻላል ያንተ ምርጫ ባለን ሰዓት እሺ ስለዚህ አንተ ፈለከው እኔ ፈለኩት ነው አይደል ማንተ ፈለከው አንተ በርግጠኝነት መልሷል ይሳል ላይ ጎበዝ ሁለት በሁለቱም አርገው በቃ ከሁለቱ አንተ ምር ለምሳሌ በኋላ እሱ ምርጦ ነው እንዳትል ራስህ ችግር የለውም ለራ በኪንጎ ተጽኖ እኮ ነው ማለት እንዳይባል እንዳይባል ግዴ አንደኛውን አርገው ይሁን እሺ የፈለከው ብቻ እጅ ስራ እሺ እኛ በአምላካችን የተፈጠረን የእጅ ስራ ውጤቶች ነን እሺ አይደል እውነት ነው የተወሰኑ ሰዎች እንደሚሉት ከሆነ ሰው ከመተ በኋላ ሌላ ፍጥረት ሆኖ ዳግም ሊፈጠር ይችላል ብለው ያምናሉ የተወሰኑ ፍጥረቶች
China below. China below. If I look on below, that's a miam so which I'll let them so much do each other. Lazarin Yambanus, Melamatustan, and Embellin, Anta, Kamot Kabuhala, Sotatek Ayro bit fetter. Sotatek Ayro, Faf Ngri, Wendino, Fafatek Ayro Dagmo. Sotatek Ayro bit fetter, Malatum, Seatly Juna Dagam bit fetter, Kanazito Dutch Enest Artist, which man and tonal. That's Marta? As Marta. Ha! مهدر أصفا أجي لا سلام تسفاي أجي قدن ياسلوني چانان مالا تايچار چانان مالا تايچار همروا هنان تاريك أجي ما روتا منغستاف روتا منغستاف واو مكنية تالو بكا روتا منغستاف بدا أم قوبز أكترس نات قوبز تي كبارو مرسي لكن قطني مدف عصر كاسر عصر كاسر نوار ما جو تشاچن بيا عينو لا شو مكو አላሽ ጓደኞቼን ባንዲኮ ነው የሸም እንትን ያልኳቸው ደሙሉ አንተ ማን እንትን ነበር ከዚህ የምትወዳቸው አርቲስቶች እሷ ነው የበፈጠ ኦሬዲ መለሶታል ፋፋ የመጀመሪያው ማነች ይቅርታ የመጀመሪያው ማህደር አሰፋ ማህደር አሰፋ ጎበዝ አክትረስ ናት ሰላም ተስፋዬም እንደዛው አናን ታሪክም እንደዛው ኡርታ መንግስታ እነዚህ እንግዲህ አዳዲስ ከመጡ ወጣት ጎበዝ ተዋናዮች መካከል ናቸው እኔ ማህደር አሰፋ ነኝ አክቲንግ ይመቻል አዎ አክቲንግ ጋር ይመቻኛል ያላትም እንትን ይመቻኛል አሁን እዚ በፊልም ስራ ላይም አሁን ለራሷን ፕሮዳክሽን ከፍታ ለመንቀሳቀስ የምታደርገው ነገር በጣም ደስ ይለኛል ፊልሙንም ለማገዝ የምታደርገው ነገር አሁን ዘመን ድራማንም ፕሮዲስ በማድረግ ምናምን ስለሆነች ደስ ይለኛል እንደዚህ አይነት ሰው ያው ሚጥር ማለት ነው ስለዚህ በዚህኛው ፋፍ መልሷል ካንዳ እንደ ነው መልሶ አይ እሱ ባንዴ 10 ካስ ባንዴ አዎ ይገባዋል በለው አምናለሁ ግን ኖ ኖ ኖ አይ ወረታችሁ መኩላችሁ አዎ የመጀመሪያው ላይ እንትኑ ማርኩም ካንድ አንድ ነበር እኛው ካስር ነው ምንም የለም ካስር ምንም የለም ብላ ምንም የለም ለማንኛውም ግን አሪፍ ቆይታ ሰጣችሁ አንተ የሊፖፕ ቆይ አላሳቀህ አልመጣ አሁን አልቋል አሁን ፕሮግራሙ አልቋል እስቲ ምን ስሜት አላሳቀህም ቀድም የኛ መጀመሪያ ውጤቱን ነገረኝ አሸንፋል አሸንፋል ገደለ አስቆኛ ተቆጣጥሩ አው እሺ ለማዘኛው ስለመጣችሁ የእውነት ደስ ብሎኛል የወዝወዝ አዲስ ቤት ሰዎች ናችሁ ኮንሰርታችሁም ከፍለፊታችሁ ያለው በጣም ትልልቅ ኮንሰርት ነው በድሬዳዋና በሐዋሳ ሁለታችሁም የተሳካ ኮንሰርት እንደሚሆንላችሁ ተስፋ አደርጋለሁ ይሆንላችኋል እርግጠኛ ነኝ ከዛ በኋላም እንግዲህ ሌሎች ስራዎችን እየሰራችሁ ሞር ኪነ ጥበብን አንድ ከፍ የማስባል ግዴታም አለባችሁ አላፊነትም ሰው ጥሎባችኋል ወጣት እንደመሆናችሁ መጠንና ከናንተ ትልቅ ነገር ይጣበቃል ያንን እንደምትሰጡን ደሞ እኔ ሙሉ በሙሉ እርግጠኛ ነኝ አድማጮቻችንም የኔን ሐሳብ እንደሚጋሩኝ ተስፋ አደርጋለሁ በድጋሚ ስለመጣችሁ አመሰግናለሁ መጨረሻ ላይ የምትሉት ነገር ካለ በእናንተ ሐሳብ መስነባበት ብቻ ኪንጎ ወለ ታክብረ ስለጋበስከን በጣም እናመሰግናለን አድማጮች አድናቂዎቻችን በጣም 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 አድርገን እናመሰግናለን ቴንክ ዩ እሺ ጂንጎ ጂጋር ያመሰግናለሁ እዚ ስለመጣን ቴክኒሽያንንም ቆንጂዲየንም እናመሰግናለን እንደገና ስፖንሰሮቹንም እንዲሁም ደግሞ አድማጮችን እንዲሁም ወዳጆቻችንን ሙዚቃችንን የሚወዱልን በጠቅላላ እግዚአብሔር ያክብርልን እንግዲህ በሌላ ፕሮግራም ደግሞ ከእግዚአብሔር ጋር እንገናኛለን በርግጠኝነት ቀደም የተነጋገርነው ነገር ሰርታችሁ እዚ ስቱዲዮ እንደምንገናኝ ተስፋ አደርጋለሁ እንግዲህ አድማጮቻችን እስካሁን አብረናችሁ የቆየነው ነው ዲጄ ኪንግስ ተነበርኩኝ ኦንጂ ቴክኒኩ ላይ ነበረች ሳሚናንና ፋፍም ደሞ አሪፍ ቆይታ ከኛ ጋር አድርገዋል ተሰነባበትናችሁ ነገ ጁማ ነው ነገ አርብ ነው ነገ እንገናኛለን በጣም እንወዳችኋለን ቻው አዲስ አበባ ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር